በኢትዮጵያ በተጠናቀቀው በጀት ዓመት የትራንስፖርትና ሎጂስቲክ ዘርፍ የሎጂስቲክ ስትራቴጂን ተግባራዊ በማድረግ የውጭ ንግድ ሂደቶችን እንዲሳለጡ የበኩሉን ድርሻ መወጣቱም ተመላክቷል። የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ እንደሚሉት ከዚህ ቀደም ወደ ውጭ ንግድ ከሚቀርቡ ምርቶች ውስጥ 8% ብቻ በሀገር ውስጥ ኮንቴነር ታሽገው እንደሚላኩም አስታውሰዋል። ኢትዮጵያ ወደ ውጭ የምትልካቸው ምርቶች በውጭ ምንዛሬ በመክፈል በውጭ ሀገራት በኮንቴነር እንደሚታሸጉ ጠቅሰው ይህም ለሎጂስቲክ ከፍተኛ ወጪ እንዲወጣ ከማድረግ ጉን በላይ የምርት ጥራቱ ላይ እክል ፈጥሮ መቆየቱንም ተናግረዋል። በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ አጠቃላይ ምርቶች 64% የሚሆኑት በሀገር ውስጥ በኮንቴነር ታሽገው መቅረባቸውንም ነው ሚኒስትሩ የተናገሩት። የቡና ኤክስፖርት 98% በሀገር ውስጥ በኮንቴነር ታሽጎ እንዲወጣ ማድረግ ተችሏል ማለት ነው። ይሄም እዛው ሳለ በውጭ ሀገራት ነበር ኮንቴነራይዜሽኑን የምንሰራው። በዶላር ነው የምንከፍለው ወደ ኮንቴነር ለማስገልበጥ። እንደዚሁም ለሌበርም ለጉልበት የሚወጣው ወጪም በዶላር የሚከፈል ነበር። ዘንድሮ ግን 98% በቡና በሀገር ውስጥ አሽገን በሀገር ውስጥ የስራ እድል ፈጥረን በዝቅተኛ ወጪ ወደ ውጭ ገበያ እንዲደርስ ማድረግ ችለናል። በዚህ ዓመት መርከብ የወደብ ላይ ቆይታን ከ15 ቀን ወደ 13 ቀን እናወርዳለን ብለን ከእቅድ በላይ ወደ 12 ቀን መቀነስ ችለናል። ይሄም በበጀት ዓመቱ ኢትዮጵያ ያመጣቻቸው የተጠቀመቻቸው መርከቦች አንዱም የዲመሬጅ ኮስት አልከፈለም። ሀገራዊ ለውጡን ተከትሎ የሎጂስቲክ ስትራቴጂን ወደ ስራ በማስገባት በአጠቃላይ ከ5 ቢሊየን ብር በላይ ወጪ ማዳን መቻሉንም ጠቅሰው ከዚህም ውስጥ ከ2 ቢሊየን ዶላር በላይ የሚሆነው በ2014 በጀት ዓመት አፈጻጸም መሆኑንም አብራርተዋል። እንደ አጠቃላይ በዚህ ዓመት ወደ 2.6 ቢሊዮን ብር የሎጂስቲክስ ወጪን ማዳን ተችሏል። በተሰሩት በቅንጅት ከሚመለከታቸው ተቋማት ጋር በጋራ በመስራት የትራንስፖርት አቅማችንን በተሻለ ደረጃ ለመጠቀም በተደረገው ጥረት ካለፉት ዓመታት ጋር የሎጂስቲክስ ስትራቴጂያችን መተግበር ከጀመረበት ጊዜ ጀምሮ ካየን ወደ 5.5 ቢሊዮን ወጪን ማዳን ችለናል። የዚህ ዓመት 2.6 ቢሊዮን ወጪን ማዳን ታክሎበት፣ ስለዚህ የኤክስፖርቱን በመደገፍ ገቢ ምርቶች ንግድን በማሳለጥና ወደ መጨረሻው ተጠቃሚ እንዲደርስ በማድረግ አንጻር ሎጂስቲክስ የድርሻውን ተወጥቷል። የግብርና ሚኒስትሩ ኡመር ሁሴን በበኩላቸው ከሌሎች ተቋማት ጋር በመቀናጀት ሚኒስቴሩ የግብርና ምርቶች ወጪ ንግድ እንቅስቃሴን ለማሳለጥ ሲሰራ መቆየቱን ተናግረዋል። በዚህ ረገድ ከትራንስፖርትና ሎጂስቲክ ሚኒስቴር ጋር በመቀናጀት በተለይ የቡና ምርት ወጪ ንግድ ሎጂስቲክን ለማሳለጥ የተከናወኑ ተግባራትን በአብነት ጠቅሰዋል። ኤክስፖርት ላይ በደንብ ሊታሰብበት የሚገባው ይሄ ኤክስፖርት አይተሞቹ ኮሞዲቲዎቹ ምን ምንድን ናቸው? በእጃችን ያሉት አሁን ቡና ገኖ ወጣ፣ ሌላ ምን መጠባበቂያ ያለን? አቮካዶ እየገባ ነው ያለው። ቡናም ደግሞ ሁሌ ለአመታት የተከልነውን ቡና ብቻ አይደለም፣ ጎን ለጎን በግሪን ሌጋሲው ጎን ለጎን ከ3 ቢሊዮን ችግኞች በላይ በተለያየ ክልል ተተክሏል። እነኚህን ከ4 አመት በኋላ ሰስቴን የማድረግ ነገር በቀጣይነት ኤክስፖርታችንን ለማስቀጠል እንዲረዳ አድርገን እየሰራን ያለ ነው። በሌላ በኩል ከግብርና ምርቶች ባሻገር የአምራች ኢንዱስትሪዎች የውጭ ንግድ አፈጻጸም እየተሻሻለ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለባል ተናግረዋል። በዚህም በተጠናቀቀው በጀት ዓመት በዘርፉ የተለያዩ ውስጣዊና ዓለም አቀፋዊ ጫናዎችን ተቋቁሞ ከ500 ሚሊዮን ዶላር በላይ ገቢ ማስገኘቱን ነው ሚኒስትሩ የጠቀሱት። ለዚህ ደግሞ የኢንዱስትሪዎችና የማምረት አቅም ለማሻሻል የተከናወኑ ተግባራት ከፍተኛ ሚና ማበረከታቸውን ተናግረው በዘንድሮ ዓመት ብቻ የኢንዱስትሪዎችን የማምረት አቅም ከነበረበት 46% ወደ 50.2% ማሳደግ መቻሉንም ገልጸዋል። 2013 በጀት ዓመት መጨረሻ ላይ 46% ነበረ የማምረት አቅማቸው። ይህን ከግብዓት ጋር፣ ከሰው ኃይል አቅርቦት፣ ከመሰረተ ልማት፣ ከፋይናንስ ጋር ያሉትን ችግሮች በመፍታት ወደ 50.2% ከፍ ማድረግ ተችሏል። ይሄ በአምራች ኢንዱስትሪዎች የማምረት አቅም ማሳደግ እንደ አንድ ጥሩ ስኬት ተደርጎ የሚወሰድ ነው። ሌላኛው የስራ እድል ፈጠራ ነው። በዘርፉ የስራ እድል ፈጠራ ወደ 98% ነው ማሳካት የተቻለው። ይሄ ከ250 ሺህ በላይ ለሚሆኑ ዜጎች በዘርፉ ቋሚ የስራ እድል፣ ጥራት ያለው የስራ እድል በሚባል ደረጃ መፍጠር የተቻለበት አመት ነው።